ቴዲ አፍሮ እንደ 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 ሙዚቀኛ በቃ ፍቅር ያሸንፋል የሚል መርህ ፕሪንሲፕል አለው። በስ በአመታት ውስጥ ዘፈኑን ወይም ማመለካከቱን ወደ ሌላ ወሰደው። ሙዚቀኛው ዘፈን ቅኝቱ በሙሉ በዚህ መንገድ ማሸነፍ ይቻላል በቃ ያ የሱ እምነት ነው እየገፋበት ነው። ጠቅላይ ሚኒስትሩ ነው ያጨው ይሄን አጀንዳ ወስደው ፍቅር ያሸንፋል የሚለውን ሊጠቀሙበት ሞከሩ። ግን የሚያደርጉት ውስጣቸው ያለው ሌላ ነበር። ውስጣቸው ያለው ይሄ ስለነበረ ነው ሰባብረናል ገለናል እንዲያርገናል ከነዚህ ጋር ከመቆም ሞት ይሻለናል። ኦኬ ሁላችንም እንዋደዳለን። ፍቅር ማን ነው? ፍቅር እግዚአብሔር ነው። ፍቅር ያሸንፋል። ፍቅር ያሸንፋል። አዎ በሉ አወዳቸው አገር ይለው ፍቅር እግዚአብሔር ይሳደባል። እንግዲያው ያስተስርያል ስድብ አይደለም የምትሉ ብቻ ከነጋጫችሁ ሁሉንም ትወዳላችሁ ሁላችሁንም እግዚአብሔር ይደዳችሁ። ያስተስርያል ማለት እግዚአብሔር ይቅር ይላል እኛ ይቅር እንባባለን።